الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى والصلاة والسلام على نبينا وقدوتنا محمد وعلى آله وأتباعه وسلم تسليما كثيرا اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا ثم أما بعد السلام عليكم ورحمة الله وبركاته ይህ ቁጥር 126 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል ማዕድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ሰዎች ብር በባንክ እንዳስቀምጥላቸው ከውጪ ሀገር ልከው በራሴ ስም አካውንት ከፍቼ ያስቀምጥኩላቸው፣ ነገር ግን ባንኩን ያለ ወለድ ይቀመጥ አላልኩም፣ ምክንያቱም ወለዱን እነሱ ባንኩ ይጠቀሙበታል፣ ለቤተክርስቲያንና ለመሳሰሉት ያውሉታል ሲባል ሰምቼ ነው። አሁን አንዷ የገንዘብ ባለቤት ብሩን ፈለገችው። ብሩ ደግሞ ወደ 130 ሺህ ብር ወልዷል። ልጅቷ ይህን ያህል ብር እንደወለደ አታውቅም፣ ግን ብታውቅም ትቀበላለች ብዬ ፈራሁ። እኔ ወለዱን አውጥቼ ለሚስኪን ብሰጠው ይሆናል ወይስ እዚያው ባንክ ልተወው? ምን ላድርግ? ተባባሪ እንዳልሆን ስለፈራሁ ነው ያብራሩልኝ የሚል ጥያቄ ነው። አላህ ተባረከ ወተዓላ ሪባ ማብላትን ከልክሏል። ነቢያችን አለይሂ ሰላቱ ወሰላም ከሪባ ጋር በተያያዘ ሪባን የሚበላውንም በሪባ ባለበት ውል ላይ ምስክር ሆኖ የሚቀርበንም ጸሐፊ የሚሆነውንም ጭምር አላህ እንደረገማቸው፣ ከወንጀለኝነት አንጻር ሁሉም እኩል እንደሆኑ ነቢዩ አለይሂ ሰላቱ ወሰላም ተናግረዋል። ስለዚህ ሪባን ልንፈራው ልንጠየፈውና ከባድ ወንጀል መሆኑን አውቀን ልንርቀው ይገባን። በወለድ ማስቀመጥ እኛ እንኳ ወለዱን አልፈልገውም በኋላ እናወጣዋለን ብንል ሌሎች ወለድን እንዲበሉ፣ የወለድ ወንጀል እንዲስፋፋ ሰበብ እንድንሆን ያደርጋል። እንደዚሁ ደግሞ ኢስላም ወለድን ይፈቅዳል፣ አሊያ ደግሞ ሙስሊሞች ክፊሎቹ ወለድ አልበላም ይላሉ፣ ክፊሎቹ ተቀብለው ይበላሉ እንዲባልም ያደርጋልና ሲጀምር በወለድ ከሚተዳደሩ ባንኮች ሙሉ በሙሉ ልንርቅ ይገባና፣ ጭራሽ አማራጭ ከሌለ ቤት ማስቀመጥ ካልተቻለ ከወለድ ነፃ የሚባሉ የተሻሉ ባንኮች ከሌሉ ብቻ ነው ለበሩራ የግድ ስለሆነ ማስቀመጥ የሚቻለው። ያኔም ቢሆን ያለ ወለድ ብለን ነው ማስቀመጥ ያለብን። ከዛ በኋላኛ ያለ ወለድ ብለን ባስቀመጥ ነው እነሱ ሌላ ነገር ካደረጉበት እነሱ ባደረጉት አላህ ይተሳሰባቸዋል። እኛ ግን ሰበብ ልንሆን ወለድ ባለበት መልኩ ተፈራርመን ልናስቀምጥ አይገባም። ሆኖም እንዲህ ነገር ከተከሰተና የወለድ ብር ከተገኘ አውጥቶ ለምስኪን መስጠቱ የተሻለ ይሆናል። እንዲህ አይነቱ ገንዘብ ለምስኪን በሚሰጥበት ጊዜ ሰደቃ ታስቦበትና ተነይቶበት መሆን የለበት። አላህ ንጹህ ነው፣ ንጹህ ነገር እንጂ አይቀበልም ብለዋል ነቢያችን አለይሂ ሰላቱ ወሰላም። ይልቅ ከገንዘቡ ለመገላገል በሚል ንያ በጣም ለተቸገሩ፣ የዕለት ጉር ስላጡ፣ ከባባድ ችግሮች ላሉባቸው መስጠት የተሻለ ነው። የወለዱን ብር ለባለ ብሩ ሰጥቶ እሱ ራሱ እንደፈለገ እንዲያደርግ፣ እሱ ራሱ ለአቅመ ደካማ እንዲሰጥና መዋል ላለበት ነገር እንዲያውል ማድረጉ የተሻለ ነው። አማናው ሙሉ የሚሆነው ይሄኔ ነው። ነገር ግን ለእሱ መስጠቱ ነፍስያው እንድትታለልና የሐራምን የወለድን ገንዘብ እንዲበላ ያደርገዋል የሚል ስጋት ካለ አደራው የተቀመጠበት ግለሰብ ራሱ ሳያሳውቀው ለምስኪኖች ቢሰጥ ምንም ችግር የለው። ሲጀምር በሪባ የመጣ ገንዘብ የማንም ንብረት ሊሆን አይችልም። ባልተፈቀደ መልኩ የመጣ ገንዘብ እንደ ንጹህ ገንዘብ ክብር ያለውና ለባለቤቱ መጠበቅ አለበት አይባል። ስለዚህ ሸሪዓን በጠበቀ መልኩ እንዲህ አይነቱን ገንዘብ ወጪ ማድረግ ይቻላል። ሌላኛው ጥያቄ፣ ኢትዮጵያ እያለሁኝ የባንክ አካውንት የከፈትኩት ባለማወቅ በወለድ ነበር። አሁን ላይ ሐራም መሆኑን አወቅኩ። ያስቀመጥኩትን የገንዘብ መጠን አውቃለሁ። ወለዱን አነስተኛ ገቢ ላለው ወንድሜ ወይም አክስቴ ብሰጥ ሐራም ይሆንባቸዋል የሚል ጥያቄ። በሪባ የተገኘ በሐራም መንገድ የተገኘን ገንዘብ መጠነኛ ገቢ ላለው ሰው አይሰጥም፣ ምንም ለሌለውና ለተቸገረ ሰው ነው የሚሰጠው። በዚህ መልኩ የተከፈተውን አካውንትም ማስተካከልና ከወለድ ነፃ ማድረግ ከተቻለም እስላማዊ ወደሚባሉ ባንኮች መቀየር ግዴታ ይሆናል። ከላይ እንደተጠቀሰው ሪባን አለመብላታችንን ብቻ ሳይሆን ማየት ያለብን ሌሎች ሪባን እንዲበሉ ሰበብ መሆንም የለብን። ሌላኛው ጥያቄ፣ በባንክ የተቀመጠ 80 ሺህ ነበረ፣ ሁለት ዓመት ሆኖታል።
እንዴት ነው ዘካ ማውጣት የምችለው? ስንትስ ነው የሚወጣው? እኔ ያለሁት አረብ ሀገር ነው። በባንክ ያለው ብር ካለኔ ማውጣት አይቻልም። ምን ማድረግ አለብኝ ያብራሩልኝ የሚል ጥያቄ። ዘካን በዚህ መልኩ ማዘግየት በጭራሽ አይቻልም። አላህ በተከበረው ቃሉ ወአቱ ሐቀሁ የውመ ሐሳዲሂ ብሏል። ስለ ጥራጥሬ ዘካ ሲናገር ምርቱን አጭዳችሁ ባነሳችሁበት ቀን ሐቁን ስጡ፣ ዘካውን አውጡ ብሏል። ንግድ ከጀመሩበት ወይም ገንዘብ ማጠራቀም ከጀመሩበት ቀን አንስቶ አመት ሲሞላ ምንም ሳናዘገይ ዘካውን ወዲያው ማውጣት አለብን። አንድ ቀን ሁለት ቀን ዘካው የሚሰጠውን ሰው እየፈለገን አሊያ ደግሞ ሂሳብ እየሰራን ቢዘገይ ምንም ችግር የለው። ለወራት ለአመታት በጭራሽ ሊቆይ አይገባውም። ላለፈው ተውበት ከማድረግ ጋር አሁኑኑ ፈጥኖ ዘካ ማውጣት ነው። ገንዘቡ ያለው ሌላ ሀገር እንኳ ቢሆን ባለንበት ሀገር ከኪሳችን ከሌላ ሂሳብ ዘካ ማውጣት ይቻላል። የግድ ከዛ ገንዘብ ከራሱ እንጂ ከሌላ ማውጣት አይቻልም አይባልም። የሰማንያ ሺህ የአንድ አመት ዘካው 2000 ነው። ሁለት አመት ከሆነ 80 ሺህ ዘካ ያልወጣለት 4000 ይሆናል ማለት ነው። ሌላኛው ጥያቄ ስኳርና ዘይት መንግስት ለህብረተሰቡ እንዲያከፋፍሉ ለነጋዴዎች ይሰጣቸዋል፣ የዋጋ ተመንም ያወጣላቸዋል። እነሱ ግን አንዳንዴ አያዋጣም፣ አንዳንዴ ሸሪዓዊ መንግስት አይደለም እያሉ ከተመኑ በላይ ይሸጣሉ። ስጡ የተባሉትን በጎን ይሸጣሉ። ይህ እንዴት ይታያል? ከነሱ ላይ ገዝቶ መሸጥስ እንዴት ይታያል? እንዲሁም የአንድ ዕቃ ዋጋ ተመን ሳይኖረው ትርፍ አትርፎ መሸጥ ይቻላል? እንዲሁም አንዳንድ የሙስሊም ዳቦ ቤቶች ዳቦ ጋግረው ለህብረተሰቡ እንዲያከፋፍሉ መንግስት ዱቄት ይሰጣቸዋል። ሲሰጣቸው በትክክለኛው የዳቦ መጠን እንዲሸጡና ዱቄቱንም ለዳቦ እንዲጠቀሙ ነው። ነገር ግን እነሱ መጠኑን ይቀንሳሉ። እንዲሁም ዱቄቱ ማሸጊያ ላይ የማይሸጥ የማይለወጥ የሚል ጽሑፍ እያለበት ይሸጣሉ። ይህ እንዴት ይታያል? ይህ ጽሑፍ እያለበት የሚገዛስ ወንጀል አለበትን? ዱቄት እንዲሰጣቸው ብዙ ግቦ ይከፍላሉ። በውሸት የሌላቸውን የዳቦ ማሽኖች አስመዝግበው ዱቄት ይቀበላሉ። እነሱ ዶሩራ ነው ይላሉ። እንዴት ይታያል የሚል እጅግ በጣም በርካታ ነጥቦችን የያዘ ጥያቄ ነው። እንደዚህ አይነት በዛ ያሉ ነጥቦችን የያዘ ጥያቄ ሲሆን በቅደም ተከተል በቁጥር ማስቀመጡ የተሻለ ይሆናል። በአንድ ጥያቄ ስር ተካተው ሁሉንም ለሁሉም በቂ መልስ መስጠት አስቸጋሪ ሊሆን ይችላል። ዕሙመን በጥቅሉ ይህ ውሸትና ማጭበርበር ነው። ውሸትና ማጭበርበር መዲናችን የተከለከለ ነው። አላህ በተከበረው ቃሉ ኢተቁላህ ወኩኑ ማዕሳዲቂን ብሏል። እናንተ አማኞች ሆይ አላህን ፍሩ፣ ከእውነተኞች ሁኑ ብሏል። በሁሉም መጃል በሁሉም ሁኔታ ላይ ለዱንያ ለብር ብላችሁ ዋሹ አላለም አላህ ተባረከ ወተዓላ። ይበልጥ እንደው ዱንያ ላይ ብር ላይ ከሰዎች ጋር ባለን ግንኙነት ላይ ነው ሐቀኛና እውነተኛ እንድንሆን ሸሪዓ የሚመክረው። ወከዛሊክ ኢማም ሙስሊም ሌሎችን በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ያታለለ ከኛ አይደለም ብለዋል። አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ እንደተናገሩት ነቢዩ ዓለይሂ ሰላቱ ወሰላም የስንዴ ክምር ገበያ ላይ አዩና እጃቸውን ወደ ውስጥ አስገቡ። ከስር እጃቸውን እርጥበት ሲነካው ወደ ስንዴ ባለቤቱ ዞር ብለው ማ ሃዳ ያ ሷሒበ ጣዓም ብለውታል። ይህ ምንድን ነው ብለው ጠይቀውታል። ያ ረሱላላህ ዝናብ ነክቶት ነው ሲላቸው፣ ታዲያ ዝናብ የነካውን ከላይ ለምን አላደረከውም? ሰዎች አይተው መበላሸቱን እርጥበት የነካው መሆኑን አውቀው ከፈለጉ እንዲገዙ ካልፈለጉ እንዲተዉት ከስር ለማረከው መንገሻ ፈለይሰ ሚና ብሏል። ያታለለ ከኛ አይደለም ብሏል። ያታለለ የሚለው የሚያታልሉት ካፍርንም ይሁን የሚያታልሉት አካል ካፍርም ይሁን ሙስሊም፣ መሪም ይሁን ተመሪ፣ ዘመድም ይሁን ባዕድ ሁሉንም ያካትታል። ማህበረሰቡን ሙስሊምም ይሁን ካፍር፣ ዘመድም ይሁን ባዕድ፣ ወዳጅም ይሁን ጠላት ማታለልና ማጭበርበር ሐራም ነው። እንደዚሁ ደግሞ ንግድ ትርፋማ የሚሆነው ሪዝቅ በረካ የሚኖረው ነጋዴው እንቅስቃሴዎቹን በሙሉ ሐቅና ግልጽነት ላይ የተመሰረቱ ሲያደርግ ነው። ሻጭና ገዥ ሁሉንም ነገር ግልጽ ካደረጉ እውነተኛም ከሆኑ ሽያጫቸው ትርፋማ ይሆንላቸዋል። ከዋሹ ከደበቁ ርዝቃቸው ንግዳቸው በረካው ይወገዳል፣ በረካ ቢስ ይሆናል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ መዋሸት፣ ማጭበርበር፣ የሰዎችን ሐቅ የሚጎዳን ነገር ማድረግ፣ ቃልን ማፍረስ ግልጽ የሆነ ሐራምና በደን። ሰው ልጆችን የሚጎዱ ነገሮች በሙሉ መቼም የትም ሐራም ናቸው። ለመላው የሰው ልጅ የሚጠቅሙ ነገሮች አሊያ ደግሞ መላውን የሰው ልጅ የሚጎዱ ነገሮች እንደ ህግ ማንም ያስቀምጣቸው ማን
መልካምን የተባለውን ማድረግ መጥፎን የተባለውን መተው የእያንዳንዱ አማኝ ዋጅብና ግዴታ ነው። እንዲህ አይነት ህግ ያስቀመጠው ካፈር እንኳ ቢሆን እስላም ማታለልን ማጭበርበርን ይከለክላል። ግልጸኝነትን፣ እውነተኝነትን፣ ለሰዎች በጎ ማድረግን እስላም ያዛል። ስለዚህ እስላም መልካምና ጠቃሚን ነገር ሁሉ በማዘዙ መጥፎና ጎጂን ነገር ሁሉ በመከልከሉ እንደዚህ አይነት ማህበረሰብን የሚጠብቁ ህጎች የእስላምም ጭምር ህግ ናቸው። የሆነ ሀገር ላይ የሆነ ቦታ ላይ ያን ህግ ያጸደቀው ያን ህግ ያወጣው ካፍር እንኳ ቢሆን በመሰረቱ እስላም መልካምና ጥሩን ነገር ሁሉ እንድናደርግ አዞናል፣ ጎጂና መጥፎን ነገር ሁሉ ከልክሎናል። የእስላምም ህግ ጭምር ነው ማለት ነቢይ ናቸው ዐለይሂ ሰላቱ ወሰላም ገበያ ገብተው ከስር እርጥበት ያለውን ስንዴ ባዩ ጊዜ ያታለለ ከኛ አይደለም ያሉት። ለህዝብ እሸጣለሁ፣ በዚህ ያክል ግራም እሰራለሁ፣ አመርታለሁ ተብሎ ቃል ከገቡ በኋላ በእጅ ካደረጉና ወደ ራሳቸው ድርጅት ከመጡ በኋላ ያን ቃል ማፍረስ እንደፈለጉ መሆን ማታለል፣ መዋሸት ነው፣ ማጭበርበር ነው፣ ህዝብን መጉዳት ነው። ይሄ በሙሉ በዲናችን ከባድ ወንጀል። እንዲህ አይነቱን ስንዴና ዱቄት በዚህ ያክል ዋጋ ሽጡ፣ ለእንዲህ አይነት ህዝብ አከፋፍሉ ከተባሉ እዛ ላይ በተስማሙት መሰረት አይነቱን፣ ብዛቱን፣ መጠኑን ጠብቀው መሸጥ መቻል አለባቸው። ወኢላ ወይሉን ሊልሙጠፊፊን አለዚነ ኢዘ እክታሉ ዐለ ናሲ የስተውፉን የሚለው ውስጥ ይገባሉ። ወዮላቸው ለነዚያ ሚዛንን ለሚያጎድሉ፣ ለራሳቸው ሲሆን ሞልተው የሚገዙ የሚሰፍሩ፣ ለሰው ሲሆን ሲሸጡ ቀንሰው የሚሰፍሩና የሚለኩ ብሏል አላህ ተባረከ ወተዓላ። ይህ ደሩራ ስለሆነ ነው የሚሉት ደግሞ ይሄ ጅህልና ነው። ዲንን ለአዱንያ መነገጃና መደለያ ማድረግ ነው፣ አሊያ ደግሞ እያወቁ ሸሪዓን መዳፈር ነው። ደሩራ ማለት ምን ማለት ነው? በትርፍ ገንዘብ ኪስን መሙላት ደሩራ አይደለም። ከዚህ ውጪ ሌላ ስራ የለም አልተባለም። ደሩራ ማለት እሱን ካላደረግከ በስተቀር ህይወትህ ሊቀጥል የማይችል ነገር ማለት፣ ካልበላኸው የምትሞት፣ ካላደረግከው ህይወትህ የምታጣ ማለት። የተራበ ሰው ሐላል የሆነ የሚበላውን ካጣ ሳይታረድ የሞተን ሊበላ ይችላል፣ ህይወቱን ለማስቀጠል ያክል። ይሄ ነው ደሩራ የሚባል። በዲኑ ዱንያችን ልንጠብቅበት ሳይሆን የሚገባው ዲኑን በትክክል ተረድተን በዱንያችን በክብራችን በህይወታችን ዲናችንን ልንጠብቅ ነው የሚገባው። ዱንያችንን ለዲናችን መከላከያ እናድርግ እንጂ ዲንን ለዱንያ መከላከያ መጠቀሚያ በጭራሽ ልናደርግ አይገባን። ደሩራ የሚባሉ ነገሮችን እንኳ መጠቀም የሚቻለው ሌሎችን በማይጎዳ መልኩ ነው። አንድ ሰው ለራሱ ተርፋማ ለመሆን ብሎ ወይም ላለመክሰር ብሎ ሌሎችን የሚጎዳን ነገር ማድረግ የለበትም በጭራሽ። ሙስሊም ከእንዲህ አይነት ነገር ራሱን ከፍ ሊያደርግ ይገባዋል። ሊሰራ ተብሎ የተገዛን ዱቄት መሸጥ አይቻልም። መሸጥ መለወጥ አይቻልም ተብሎ የተለጠፈበትንም መግዛት አይቻልም። በወንጀል ተባባሪ መሆንን ያስከትላል። እንደዚሁ ደግሞ ሙስሊም በሄደበት ሁሉ እስላማዊ አኽላቅን መጠበቅ መቻል አለበት። አላህ የከለከለውን ዲኑ የከለከለውን ሊከለከል ይገባዋል። በገሃድ ሲታይ ትክክለኛ ሙስሊም ሐቀኛ ነጋዴ መስሎ በባጥኑ ግን ውስጥ ለውስጥ ግን ሌላ ከሙስሊም የማይጠበቅን ስራ ሊሰራ በጭራሽ አይገባም። ዱንያ ልታታለን ዲናችንን ልናበላሽ በጭራሽ አይገባም። ሞት ቅርብ ነው። ሒሳብ ለማንም አይቀርም። የሰበሰብነውን ሁሉ አይደለም ያለ አግባብ በአግባቡ የሰበሰብነውን ሁሉ ነገ ጥለነው እንሄዳለን። አኼራ ላይ ሂሳቡ እኛን ነው የሚጠብቀውና ስግብግብነትን ልንጠነቀቅ በሐላሉ በትንሹ አላህ እንዲያብቃቃን ዱዓ ልናደርግ፣ ላለፈው ተውበት ልናደርግና ያበላሸነውን ልናስተካከል፣ በቀጣይ ደግሞ ሸሪዓ ባዘዘን መሰረት አላህን ፈርተን ጥንቃቄ አድርገን ልንነግር ልንንቀሳቀስ ይገባናል። ሌላኛው ጥያቄ ሴት ልጅ ወራባ ላይ እንዳለች ግንኙነት ብታደርግ ፈጣሪን እንደ መክዳት ይቆጠራል ሲሉ ሰማሁ። ከሆነስ ምንድን ነው? እስትግፋር በቂ ይሆናል? እንደ ጨረሰች ሳትታጠብ ግንኙነት ቢያደርጉ እንዴት ይታያሉ? ሸሪዓው ያብራሩልኝ የሚል ጥያቄ። ሴት ልጅ የወር አበባና የወሊድ ደም ላይ በምትሆንበት ጊዜ የተለያዩ ነገሮችን ትከለከላለች። በሸሪዓ ሶላት መስገድ አትችልም። እንደዚሁ ደግሞ በጊዜው ጾም መጾም አትችልም። ምንም እንኳ ዋጅብ የሆኑ ጾሞችን በኋላ ቀዳ ማውጣት ግዴታ ቢሆንባት፣ እነዚህ የአላህ ሐቆች ናቸው። ሴት ልጅ ሐይድ ላይ ስትሆን፣ የወሊድ ደም ላይ ስትሆን ዋጅብ የሆኑ የአላህ ሐቆች ሁሉ በጊዜው ይቀሩላታል። ልክ እንደዚሁ ደግሞ የግብረ ስጋ ግንኙነትም ይከለከላል። ፍቺ ማካሄድም ይከለከላል። ባል ሚስቱን መፍታት ቢፈልግ ሐይድ ላይ ሆና መፍታት አይችልም። የዲን እስላም ህግጋቶች በጥበብ የተሞሉ ናቸው። አንዳንዱን ምክንያቱን እናውቀዋለን፣ አንዳንዱን አላህ እንጂ አያውቀውም። ምክንያቱም በማናውቀው ነገር ነው ይበልጥ ታዛዥነታችን ሙስልምነታችን ግልጽም ይሆን። ባለቤቴ ናት ሚስቴ ናት ለምንድን ነው የምከለከለው ሊል እሷም ልትል በጭራሽ አይገባ። ሐይድ ላይ ያለችን ሴት መገናኘት ሐራም ነው፣ ከባድ ወንጀል። አላህ በቁርአን ከልክሏል። የእስላም ሊቃውንቶች በሙሉ ስምምነት ሐራምነቱን ገልጸዋል። አላህ በተከበረው ቃሉ ሱረቱል በቀራ ቁጥር 222 ላይ فاعتزلوا النساء في المحيض ولا تقربوهن حتى يطهرن فإذا تطهرن فأتوهن من حيث أمركم الله بلا
ሴቶች ሐይድ ላይ በሚሆኑበት ጊዜ አትገናኟቸው፣ ግብረ ሥጋ ግንኙነት አታድርጉ፣ እስኪጠሩ ድረስ ግንኙነት ከማድረግ ራቋቸው፣ ከጠሩ በኋላ ሲታጠቡ ተገናኟቸው አላህ ባዘዛችሁ መልኩ በፈቀደላችሁ መንገድ ብላ ነቢ ዓለይሂ ሰላቱ ወሰላም ኢስነዑ ኩለ ሸይን ኢለ ኒካህ ብላ። ሴት ልጅ ሐይድ ላይ በምትሆንበት ጊዜ አንዳንድ አላዋቂዎች ወይም አንዳንድ ሃይማኖቶች ላይ እንደሚደረገው ሴትን ሙሉ በሙሉ ማታግልሏት ሐይድ ላይ ናት ብላቸው፣ አንዳንዶች እንደሚያደርጉት ደግሞ ምንም ለውጥ እንደሌለ አትገናኟት፣ ይልቅ መካከለኛ አካሄድ ሂዱ፣ ሁሉንም ነገር አድርጉ ሐይድ ላይ ካለች ሴት ግብረ ሥጋ ግንኙነት ሲቀር ብለዋል። ቡኻሪ ከመይሙና እንደዘገቡት ነቢዩ ዓለይሂ ሰላቱ ወሰላም ባለቤቶቻቸው ሐይድ ላይ በሚሆኑበት ጊዜ ከንበርት እስከ ጉልበታቸውን በጨርቅ እንዲሸፍኑ አድርገው አብረዋቸው ይተኙ እንደነበረ መይሙና ረዲየላሁ ዐንሃ ሌሎችን ባለቤቶቻቸው ተናግረዋል። መጀመሪያ ላይ በጠቀስነው ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ሁሉንም ነገር አድርጉ ግብረ ሥጋ ግንኙነት ሲቀር ብለው ነበር። ከመይሙና እንደተነገረው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ባለቤቶቻቸው ሐይድ ላይ ሲሆኑ ከንበርት እስከ ጉልበታቸው በጨርቅ እንዲሸፈን ልብስ እንዲያደርጉ ያዙ እንደነበር ተነግሯል። ይሄ ወራዓቸውን ጥንቃቄያቸውን የሚያሳይ ነው። የሚከለከለው ግብረ ሥጋ ግንኙነት ብቻ ነው። ከዚያ ውጭ ያሉ ነገሮችን ነቢይ ፈቅደዋል። ግን ከእምብርት እስከ ጉልበት በልብስ መሸፈን እንዳለበት ነቢያችን የሶላት ወሰላም በንግግር ተናግረዋል። ይሄ ሱና ነው። በሐራም ወቅት በተከለከለ ወቅት ላይ ወደ ግብረ ሥጋ ግንኙነት እንዳይወስድ እንደ አጥር ነው የተቀመጠው። ይዘን ሐይድ ላይ ያለችን ሴት እንደዚሁ የወር አበባ ደም ላይ ያለችን ሴት መገናኘት፣ ግብረ ሥጋ ግንኙነት ማድረግ ሐራምና ከባድ ወንጀል በመሆኑ ባል እንኳ በእንዲህ አይነቱ ጊዜ ጥያቄ ቢያቀርብ አይሆንም ወንጀል ነው አላህ ይቆጣል ብሎ መመለስ ያስፈልጋል። የሚከለከለው ሐይድ ላይ እስካለች ብቻ ሳይሆን ከሐይድም ጠርታ ቢሆን እስካልታጠበች ድረስ ይከለከላል። የበለጠ ሐራም የሆነው ይበልጥ ወንጀልነቱ የሚከፋው ሐይድ ላይ ያለች መገናኘቱን ከሐይድ ከጠራች በኋላ ሳትታጠብ በፊት ከሆነ ግንኙነቱ ዑለሞች ዘንድ ወንጀል ነው። ነገር ግን ሐይዱ ያለ እንደ መገናኘት አይሆን። ምክንያቱም ቁርአኑ ላይ ሐታ የጥሁርነ ፈኢዛ ተጠሐርነ የተባለ ሁለት ነገር ነው የተጠቀሰው። ሐይድ ላይ የወሊድ ደም ላይ የነበሩ ሴቶችን ባላቸው መልሶ መገናኘት ይችል ዘንድ ሁለት ነገሮች ተቀምጠዋል። አንደኛው ሐታ የጥሁርነ ደሙ እስኪቆም ድረስ ተብሏል። ፈኢዛ ተጠሐርነ ደሙ ቆሞ ደግሞ ከታጠቡ ፈአቱሁነ ሚን ሐይቱ አመረኩሙላህ ይሄኔ አላህ በፈቀደላችሁ በሐላሉ መንገድ ተገናኟቸው ብሏልና ደሙ መቆም ብቻ በቂ አይደለም፣ እስክትታጠብ ድረስ መጠበቅ አለበት። ይሄን ህግ የጣሰ ሰው መተውበት፣ ባለፈው መጸጸት ወደፊት ላለማድረግ ቃል መግባት ይጠበቅበታል። ከዚህ ውጪ ከሱ ምን ይጠበቃል የተባለ እንደሆነ ጅምሁር አልዑለማ ሻፊዒዎች የሚሆን ሐነፊዮች፣ ማልክዮች በተውበት ነው የሚስተካከለው ሌላ ምንም የለበትም ያሉበት ሁኔታ አለ። ነገር ግን ኢማም አሕመድ ረሒመሁላህ ተዓላ አንድ ወንድ ባለቤቱን ደሟ ሳይቆም የተገናኛት እንደሆነ ከፋራ ይውጅብበታል ብለዋል። ከፋራው አንድ ዲናር ወይም ግማሽ ዲናር ነው ተብሏል። አቡ ዳውድ ኢብኑ ኹዘይማ ሌሎችም ዘግበውት አልባኒን ጨምሮ በርካቶች ሶሒሕ ባሉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ሐይድ ላይ ያለችን ሴት ስለ መገናኘት ተጠይቀው ቃለ የተሰደቁ ቢዲናሪን አው ቢንስፍ ዲናር ብለዋል። አንድ ዲናር ወይም ግማሽ ዲናር ሰደቃ ይስጥ ብለዋል። ይህ ሴት ልጅ ደሟ ሳይቆም የተገናኘን ሰው የሚመለከት ከፋራ ነው። ሐዲቱ ሶሒሕ ነው። ሐይድ ላይ አሊያ ደግሞ የወሊድ ደም ላይ ያለችን ሴት የተገናኘ ሰው ተውበት ከማድረግ ጋር አንድ ዲናር ወይም ግማሽ ዲናር ሰደቃ መስጠት አለበት። ሙሉ ዲናር ወይም ግማሽ ዲናር የተባለው እንዴት ነው ያለ እንደሆነ የተወሰኑ ዑለሞች በምርጫ ነው ብሏል። ከፈለገ ግማሽ ዲናር፣ ከፈለገ ሙሉ ዲናር ሰደቃ ይስጥ ብሏል። አይ አይደለም፣ መጀመሪያ ሐይድ የጀመረባቸው ቀኖች ላይ ከሆነ ግንኙነቱ የተደረገው ሙሉ ዲናር፣ ከዛ በኋላ ከሆነ ደግሞ ግማሽ ዲናር በቂ ነው ያሉበት ሁኔታ አለ። የሚሰጠው ለየትኛውም አቅመ ደካማ ምስኪን ነው። ዲናር ማለት ወርቅ ነው። አንዱ ዲናር ወደ ግራም ስንቀይረው 4.25 ግራም ወርቅ ይሆናል። ወርቁን ራሱን መስጠት ይቻላል። ወደ ገንዘብ ቀይሮ የዚህን ዋጋ የሚያወጣን ነገርም መስጠት ይቻላል። ሌላኛው ጥያቄ ባለቤት የሲህር አለባት፣ በጣም ያማታል። እንዳጋጣሚ አረገዘች፣ ሆስፒታል ደም ማነስ እንዳለባት ነግረዋታል። እናም እሷ ዩቲዩብ ውስጥ ገብታ የሚያማቸው ሴቶች ማስወረድ ይችላሉ የሚል ፈትዋ ሰማች። ይህኔም ሆስፒታል ሄደን የአንድ ወር ጽንስ አስወረደች። ይህ እንዴት ይታያል ቢያብራሩልኝ የሚል ጥያቄ ነው። ፈትዋ ከዩቲዩብ አይወሰድም። በተለይ ባለንበት ተናጋሪው ማን እንደሆነ ብቃቱ እስከምን እንደሆነ የማይታወቅበት ወቅትና ሁኔታ ላይ ዩቲዩብ ገብቶ ጎግል ላይ ሰርች አድርጎ ፈትዋ ከኢንተርኔት መውሰድ በጣም ከባድ። አላህ ተባረከ ወተዓላ ፈሰሉ አህለ ዚክር ነው ያለው፣ የእውቀት ባለቤቶችን ጠይቁ ነው ያለው። ጎግልን ጠይቁ አላል። ዩቲዩብ ላይ ገብቶ ያስተማረ በሙሉ ትክክለኛ ፈትዋ ይሰጣል ማለት አይደል። ጎግል የጃሂሎች መጫወቻና መፈንጠዣ ሆኗል።
ማንኛውም ሰው ተከታታይን አድናቂን ለማብዛት አለፍ ሲልም ብር ለማግኘት ያለ የሌለውን እየቀጠፉ በዲን እየተጫወቱ ግሩፕ ለማሞቅ ተከታታዮችን ለማብዛት ማይደረግ ጉድ የለም። በወጉ አንድ ሁለት ክታቦችን ዑለሞች ጋር ቁጭ ብለው ያልቀሩ ልብስ አስተካክለው ማይገባቸው ቦታ ላይ ራሳቸውን አስቀምጠው ያለ እውቀት በጀህልና በድፍረት ሐዲትን ሰባብረው እየቀሩ ቁርአንን ሰባብረው እየቀሩ ፈትዋ የሚሰጡበት ሁኔታ ላይ ደርሰናል። ስለዚህ በዕልም በአማና ከማናውቃቸው ሰዎች ጎግል ላይ ገብተን ፈትዋ እየተቀበለን አላህን በዛ መልኩ ልናመልክ አይገባን። እንደዚሁ ደግሞ ፈትዋዎች እንደ ግለሰቦችና እንደ ጠያቂው ሁኔታ የሚለያዩበት ሁኔታም ይኖራል። ሁሉም ሰው የራሱ የሆነ ሁኔታና አህዋሎች ይኖሩታል። ጠያቂው የራሱን ልዩ ሁኔታ አብራርቶ ገልጾ ያገኘው ፈትዋ ሊሆን ይችላል። ለሱ እንዲፈቀድ ያደረገበት ምክንያት ሊኖር ይችላል። እኛ ጋር ግን ሌላኛው ሰው ጋር ግን ያ መስፈርት ላይ ሟላ ይችላል። ፈትዋና ብይናቸው ሕኩማቸው ማንም ዘንድ ማይቀየሩ ነጥቦች አሉ። እንደ ሰዎች ሊቀያየሩ የሚችሉ ነጥቦች አሉ። ወሀከዛ ፈትዋ ይሰጣል የተባለ ሁሉ ከሱ ፈትዋ መቀበል እንችላለን ማለት አይደል። ከልክ ያለፈ የማግራራት ችግር ያለባቸው ሰዎች ይገጥሙናል። ከልክ ያለፈ የማጥበቅ ችግር ያለባቸው ሰዎች ይገርሙናል። ፋቲሓ ሲቀሩ፣ ኢና አዕጠይናከ ልከውተር ሲቀሩ፣ ቁርአንን የሚሰባብሩ ሰዎች ታላላቅ ጉዳዮች ላይ በዋዛ ፈትዋ ሲሰጡ፣ የፈትዋን ህግና አደብ መስፈርት መሰረት ጭራሽ የማያውቁ ሰዎችም ጭምር ፈትዋ መስጠት የጀመሩበት ዘመን ላይ ደርሰናል። ፈኢና ሊላሂ ወኢና ኢለይሂ ራጂዑን ነው የሚያስብለው። ዲንን መነገጃ መጫወቻ ያደረጉ ሰዎች ሰለባ ልንሆን አይገባን። ስንታመም ብቃትና ታማኒነቱ የሚታወቅ ሐኪም ጋር ሄደን እንደምንታከመው የዲን ጉዳይ ሲገጥመን ከዛ በላይ ጥንቃቄ ልናደርግ ይገባናል። የአንድ ወር ጽንስ የወረደበት ምክንያት ከጤና ጋር በተያያዘ ከሆነ ትክክለኛ ታማኝ ዶክተር ይህ ጽንስ መቀጠል አይችልም ጉዳት አለው ብሎ ከሆነ ነፍስ ያልተዘራበት እስከሆነ ድረስ የሰው ቅርጽ እስካልያዘ ድረስ ለበቂ ምክንያት ከሆነ ይሄ የተደረገው ችግር አይኖረው። ማንኛውም ነገር ከማድረጋችን በፊት አስቀድመን የዲኑን ብይን ልናውቅ ለምናደርገው ነገር በቂ መረጃ ሊኖረን አላህ ዘንድ የምንሰጠውን ምላሽ ልናዘጋጅ በየቂን ልንጓዝ ይገባናል። ሌላኛው ጥያቄ አያቴ መሬት ለእኔ ማውረስ ትፈልጋለች። ሁለት ልጆች አሏት። የወንዱ አያቴን ለአጎቴ ልጅ የእሷን ለእኔ ሰጥታለች። አንዳንድ ጥያቄዎች ሲነበቡ በጣም ያስቸግራል። ስትጽፉ አስተካክላችሁ ጻፉ። ሁሉም ለአጎቴ ልጅ ነው የሚሆነው ብለው ልጆቿ አስገደዷት። እሷም ለእኔ ካላወረስኩ አልፈርምም አለቻቸው። ለአጎቴ ልጅ የወንዱ አያቴ ፋንታ ይቀዋል ወይም ይበቀዋል ብላ የእኔን ችግር ስለምታውቅ ነው ይህንን ያለችው። እኔ ምን ላድርግ? ምከሩኝ። መሬቱን ብታወርሰኝ ወንጀለኛ እንሆናለን ወይ እኔም ሆነ እሷ የሚል ጥያቄ። በተለይ እንደዚህ አይነት ከሰው ሐቅ ጋር ከንብረት ጋር የተያዙ ጥያቄዎች ሲሆኑ ከፍተኛ ጥንቃቄ ያስፈልገዋል። ግልጽ አድርጎ መጻፍ ካልቻሉ ሌሎች እንዲጽፉልን ማድረግ የግድ ነው። ጥያቄዎችን ነጻ ሆነን መመለስ የምንችለው ግልጽ ሲሆን፣ በህይወትና በጤና ባለችበት ጊዜ ከሆነ ገንዘቧን ለፈለገችው ሰው መስጠት ትችላለች፣ ወራሾችን ለመጉዳት ብላ እስካላደረገችው ድረስ። ከሞት በኋላ ከሆነ አሊያ ደግሞ ጣረ ሞት ላይ ከሆነ ከንብረቷ ከአንድ ሶስተኛ ውጪ እንደፈለገች ማድረግ አትችልም። አንድ ሰው የራሱ ልጆች ያሉ በተለይ ወንድ ልጆች ካሉበት የልጅ ልጆች አይወርሱም። የወንድ ልጅ ልጆች የሚወርሱበት ሁኔታ ይኖራል። ራሱን የቻለ መስፈርት አለው። ሰፊ የፈራይድ የውርስ ስነ ስርዓትም እዚህ ጥያቄው ብዙ ግልጽ አይደለም። ልጆቿ ከለከሉ ሲባል ምን አይነት ልጆች ናቸው? ወንዶች ናቸው? ሴቶች ናቸው? ሰፊ ማብራሪያ የሚያስፈልገው። ይህ እንዳለ ሆኖ ከራሷ ንብረት ውጪ በባለቤቷ ወይም በአያታችሁ ንብረት ላይ እሷ መወሰን አትችልም። በስጦታ መልኩ ማበርከት እገሌ ውረስ እገሌ ያውረስ ማለት አትችልም። የውርስ ጉዳይ በቁርአን የተወሰነ የተጠናቀቀ ጉዳይ ነው። የውርስን ህግ አላህ ተባረከ ወተዓላ ራሱ አብራርተዋል። ነቢያችን አለይሂ ሰላቱ ወሰላም አብራርተዋል። ማንም ለማንም እንዲህ ስጡ እንዲህ አትስጡ ማለት አይችልም። እገሌ ውረስ እገሌ አይውረስ ማለት አይችልም። تلك حدود الله ይህ የአላህ ድንበር ነው፣ የአላህ ህግ ነው። የአላህን ድንበር የጣሰ አላህ እሳት ያስገባዋል፣ እዛ ውስጥ ዘውታሪ ይሆናል ብሏል። ከባድ ማስጠንቀቂያ ነው። እገሌ ውረስ እገሌ አይውረስ አይቻልም። ከገሌ ቀንሱበት ለገሌ ጨምሩለት አይቻልም። በህይወት በጤና እያለች ከሆነ ይሄን የምታደርገው ለፈለገችው ሰው መስጠት መብት አላት። የሞት ህመም ላይ ሆና አሊያ ደግሞ ከሞተች በኋላ ከሆነ ከአንድ ሶስተኛ በላይ ለማይወርስ ሰው መስጠት አትችልም። የሚወርስ ሰው ከሆነ ደግሞ ይሄን ስጡ አትስጡ ማለትም አይቻልም። ሸሪዓ ቁርአን ሰጥቶታል። ሐቁን መጠበቅ ብቻ ነው ያለበት። ይሄን የምንለው የእሷን ሐቅ በተመለከተ ነው።
የወንድ አያታቸውን በተመለከተ ወራሾች አሉት። ቁርአን ሐዲስ አብራርቶታል። በዛ መሰረት ነው ድርሻ የሚከፋፈለው። እንዲህ አይነት ውስብስብ የሆነና የብዙዎች ሐቅ ያለበትን ጥያቄ በዚህ መልኩ ከዚህ በላይ ማብራራት አይቻልም። ሌላኛው ጥያቄ፣ እኔ ባለትዳር ነኝ፣ ቤተሰቦቼ ናቸው የዳሩኝ። አቅምም ስላልነበረን ወደ ውጪ ሄድኩኝ። ልጁ ኢማን አለው፣ ምንም ገንዘብ አልነበረውም። ቤተሰቦቼ ውጪ ከመጣሁ ለሁለት ዓመት ያህል እንድንራራቅ አደረጉኝ። ከዚህም እንደገና መገናኘት ጀመረን። ቤተሰቦቼ እናትና አባቴ ሁሌ ስደውል ስለሱ መጥፎነት ነው የሚነግሩኝ። ተው ስላቸውም ይሰድቡኛል። እናም ቶሎ ቶሎ አልደውልም፣ ገንዘብ መላክም ትቻለሁ ለራሴ ገንዘብ ቢዝ ብዬ። እንዲሁም ስድብ ጩኸት ሲበዛብኝ ስልክ ዘግቼባቸው አውቃለሁ። ልጁ ጠይቂያቸው ነው የሚለኝ፣ በሐቃቸው እያዛለሁ ያብራሩልኝ የሚል ጥያቄ ነው። ሴት ልጅ ለትዳር ከደረሰች በኋላ እንደ ትዳር ለሷ የሚበጅ ነገር የለም። አላህ ተባረከ ወተዓላ ሷሊህ የሆነ ዲን ያለው አላህን የሚፈራ ያውም ጥያቄው ላይ እንዳለው እንዲህም ከማድረጋቸው ጋር ጠይቂያቸው የሚል ባል ገጥሟት ከሱ እንድትርቅና እንድትለያይ ማድረግ እሷን መበደል አላዋቂነት። ምናልባት እሱ ላይ መጥፎ ጎን ኖሮበት እሷ ማታቀው ለእሷ የማይበጅ መሆኑን አውቀው ከሆነ ይሄን የሚያደርጉት ናም መቅቡል ነው፣ ትክክል ነው እንላለን። ይህ በሌለበት ሁኔታ ላይ እሱ ላይ ምንም ችግር ሳይኖርበት ዲኑ አኽላቁ ጥሩ ከመሆኑ ጋር ከእሱ ራቂ ማለት አትገናኝ ማለት ጥፋት ነው። ሴት ልጅ ካገባች በኋላ ከአባት እናቷ ሐቅ እንኳ የሚበልጥባት የባሏ ሐቅ ነው። ለባልሽ ጥሩ ሁኚ፣ ካድሚው እሱ እንደፈለገሽ ሁኚ ማለት ነው ያለባቸው ወላጆች። ባለ ትዳር ከመሆኗ ጋር ኒካህ ያለባት ባሏ ሳይፈቅድ ሌላ ሀገር እንድትሳፈርና እንድትጓዝ ማድረግም ወንጀልና ስህተት ነው። ስለዚህ እነሱን ቀስ ብሎ ደጋግሞ መምከር፣ በሌሎች ማስመከር፣ እምቢ ካሉ ግዴታ የሆነውን ሐቃቸውን ከመጠበቅ ጋር ከባለቤትሽ ጋር የትዳር ህይወታችሁን መቀጠል፣ ከእሱ ጋር መገናኘት፣ መደወል ትችላላችሁ ኒካሁ እስካለ ድረስ። እነሱ ምንም እንኳ ተደራራቢ ጥፋቶችን ቢያጠፉ እነሱ ላይ ጠንካራ መሆን፣ ጆሮአቸው ላይ ስልክ መዝጋት፣ እነሱን ማኩረፍ፣ እርዳታ ከፈለጉ እነሱን ከመርዳት ወደ ኋላ ማለት አይቻልም። የወላጆች ሐቃቸው በጣም ከባድ ነው። ቢያጠፉም ቢበድሉ ጆሮአቸው ላይ ስልክ መዝጋት አስፈላጊ አይደለም። መቻልና መቋቋም ያስፈልጋል። መርዳቱን በተመለከተ እነሱን መርዳት የሚያስፈልግበት ወቅት ሲኖር፣ ታመው መታከም ሲፈልጉ፣ እዳ ኖሮባቸው መክፈል ሲያቅታቸው፣ አቅም ካለሽ የሰራሽው የራስሽ ገንዘብ ካለ መስጠት ይኖርብሻል። ያለ አንቺ የሚረዳቸው ከሌለ፣ ከአንቺ ውጪ መርዳት የሚችል ሰው ካለ፣ ስራ ካላቸው ወንድ ልጆች የሚረዷቸው ካሉ፣ አሊያ ደግሞ የሚጠይቁት ገንዘብ ተጨማሪ ገንዘብ ተቀማጭ ገንዘብ ከሆነ ይሄኔ ዝም ቢባል ችግር የለውም። ይሄም ሲደረግ ግን ይሄኔም ቢሆን መልስ ሲሰጣቸው ወኢማ ቱዕሪደን አንሁም ብትጋአ ረሕመት ሚን ረቢከ ተርጁሃ ፈቁል ለሁም ቀውለን መይሱራ ነው የሚለው ቁርአን። ስስታምና ቋጣሪም ሳትሆን በጣምም አባካኝ ሳትሆን ለቤተሰቦችህ፣ ለዘመዶችህ፣ ለተቸገረ ሰው ወጪ አድርግ። ለጊዜው ምንም ከሌለህና ወደፊት ለማድረግ ተስፋ ካለህ ፈቁል ለሁም ቀውለን መይሱራ፣ ገር የሆነ ለስለስ ያለ ንግግርን ተናገራች። አላህ ሲሰጠኝ ይሰጣለሁ። አሁን ወጪ ማድረግ የምችልበት ሁኔታ ላይ አይደለሁም ያለሁት። እናንተም ሁኔታችሁ ጥሩ ነው። ከዚህ የባሰ ችግር ሲገጥማችሁ ጠይቁን፣ ችግር የለውም አይነት ለስለስ ያለ ገር የሆነ ንግግር ተናገሩ በማለት አላህ ተባረከ ወተዓላ ቁርአን ላይ አስተምሮናል። አላህ ተባረከ ወተዓላ ሁላችንም ለወላጆቻችን በጎዎች ያድርገን፣ ወላጆቻችንን ለመካደም ለማስደሰት ያግዘን ይርዳን። እነሆ አላ ኩል ሸይን ቀዲር። ዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመለሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።